ይህ ገድላትና ድርሳናት በእግዚአብሔር ቃል ሲመዘኑ የተሰኘው ፕሮግራም ነው። ይህን ፕሮግራም ዘወትር ማክሰኞ በተመሳሳይ ሰዓት ይዘንላችሁ እንቀርባለን። ሁሉን መርምሩ መልካሙንም ያዙ ተብሎ በመጽሐፍ ቅዱስ ላይ እንደተጻፈ በዚህ ፕሮግራም ድርሳናትንና ገድላትን በእግዚአብሔር ቃል እንመረምራለን እንፈትሻለን እነቱንም ለመያዝ ውሳኔውን ለእናንተ ለተመልካቾቻችን እንተዋለን። በስመ ቅዱስ ላቴ ተክላይማኖት ዳግማይ ሙሴ ባማን ኮን ከኃጢአት ዓለም ስለን ወገኖቻችን በጌታ በክርስቶስ ኢየሱስ ስም ዛሬም በድጋሚ የገድል ተክላይማኖትን ሶስተኛ ክፍል ይዘንላችሁ መጣን። ዛሬም ደግሞ ከኛ ጋር እንድትቆዩ በእግዚአብሔር ፍቅርና ርህራሄ እንለምናችኋለን። ተባረኩ። እሺ ቢኒዬ እንግዲህ ካለፈው ሳምንት ካቆምንበት ነው የምንቀጥለው። የዛሬው ደግሞ እስቲ ገጽ 11 ላይ ምን እንደሚል እንቀንጠብ አድርገን ማለት ነው። ግን ያው ተመልካቾቻችን ሙሉውን ገልጽ እንዲያነቡት እንካሬጅ እናደርጋለን። እንደዚህ ይላል አንዱ ክፍል፣ የሞቱ ሰዎች በሙሉ ክርስቲያን የሆኑ ጻድቅም ይሁን ኃጢያተኛ ነፍሳቸውን ከክብር አባታችን ዘንድ ሳይደርሱ አይወስዳቸውም። ይህችም ነፍስ አባቷ ተክልየን ባየች ጊዜ አባቴ ተክልየ ብላ ትጣራለች። ተክልየም አቤት እኔ አባትህ አለው ይላታል። ፈጥናም ሄዳ ከአባቷ ተክልየ አጠገብ ትቀመጣለች። ኃጢያተኛም ቢሆን ከአባታችን ተክለ ሃይማኖት ዘንድ ሳይደርስ ወደ ሲኦል አይወሰድም። የኃጢያተኛውም ነፍስ ተክልየን ባየች ጊዜ አባቴ ተክልየ ብላ ትጣራለች። በጎ ስራ ባገኘባት ጊዜ ስሙን በመጥራት ቢሆን ዝክሩን በመዘከር ቢሆን ቃል ኪዳን እንደተቀበለ ወደ ፈጣሪ ይለምንላታል ወደ መንግስተ ሰማያትም ያስገባታል ይላል። ሚገርም ነው እኮ በጣም። እንግዲህ ይሄ ክፍል ባለፈው ሁለተኛውን ፓርት ስንሰራ ጨርፍ አድርገነው አልፈናል። ይሄንን እዚህ ጋር የሚለው እንግዲህ ማንኛውም ነፍስ ተክልዬ ጋር ሳይደርስ ወደ እግዚአብሔር መሄድ የለም ጻድቅም ቢሆን ሀጥ ነው የሚለውና ብዙ ነገር መጽሐፍ ቅዱስ ውስጥ ስናይ በቀጥታ የሚጣላ ሐሳብ ነው። አዎ እስቲ ዮሐንስ ወንጌል ምዕራፍ 14 ቁጥር 6ን እንየው። እሺ ኢየሱስም አለ እኔ መንገድ እውነት ህይወት ነኝ በእኔ በቀር ወደ አብ የሚመጣ የለም። ምን አላችሁ ለደቀ መዛሙርቱ እኔ ልሂድ ስፍራ ላዘጋጅላችሁ ተመልሼ መጥቼ ደግሞ እኔ ወደ ምኖርበት ቦታ ወስዳችኋለሁ መንገዴንም መሄድበትንም ስፍራ ታውቃላችሁ ሲል ቶማስ ምን አለ? እግዚአብሔር ባርኩ። ቶማስ እኮ ብዙ ነገር ግልጽ ያስደረገለት አናቅም እንዴት እንደምትሄድ አለ ኢየሱስ ክርስቶስ። ንገረን አሁን ነው እኛ አናቅም ሲል እኔ አለ እውነትም ህይወትም መንገድም ነኝ። ሶስት ነገር ተናገረ ኢየሱስ ክርስቶስ። መንገድም ነው እውነትም ነው ህይወትም ነው። አሜን። ቀጥታ ወደ ተክለ ማለት ተቀይሯል እኮ የመልእክቱ። አሁን ተክልዬ መንገድ ናቸው። በጣም ያሳዝናል። ህይወትም ናቸው። ህይወት ያሰጣሉ እዛ። እንደገና ቀደም ከዚህ በፊት ያየነው ላይ ደግሞ ያቺ ነፍስ የምትጠየቅበት ነገር ደግሞ ሌላ አይደለም። በተክልዬ ቤዝድ ኦን ተክልዬ ላይ ነው ጥያቄ። ስለዚህ የኢየሱስ ቀጥታ ወደ ተክለ ሃይማኖት ተቀየረ። ሌላ መንገድ አለ ማለት ነው። ይሄ በቀጥታ ከመጽሐፍ ቅዱስ ጋር የሚጣላ ሐሳብ ነው። እስቲ አንዳንድ ነገር እንናገር። አሁን ነፍስ እንግዲህ ከጌታ ኢየሱስ ወጥቶ በሌላ አይነት መዳን እየሄደች ነው ማለት ነው ያለችው። ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 19 ያለውን እንናገር።
برسو يميامن هلو يزال عالم هيوات اندي نوران جين دايت افا اقزابير عندي يالجو نسكي سادرس عالمون اندي هدوال عالم بلجو اندي دن نوان جي با عالم اندي فرد اقزابير ودا عالم عالاكو برسو يميامن افر ربل بما عامن باندو اقزابير سلال عامنا تفردو بدا اهم با يسوس يالام منا فردن بمدر لي موقعي چلال يامنا دمو مدانون موقعي چلال با يسوس كرستوس يامنا تزيل شعروان سنجيل مراف أصر كبطرة عراجب مرهلون لام ببون ديوش منالا جو جيتا يسوس لأيودوش اس كما جيبت رت عري تارون رال بالوت كيزي انا انت يقول لي اس كما جيبت رت عري تاقو ينان انت يسوس كهونك بغلس نغاران عبد جيتا انا انت كبغوشي سلالو ناچو آتامن በጎቼ ግን አለ ድምጼን ይሰማሉ እኔም አውቃቸዋለሁ ይከተሉኝማል እኔም የዘላለምን ህይወት እሰጣቸዋለሁ ለዘላለም አይጠፉም ከእጄ ማንም አይነጥቃቸው አሁን በኢየሱስ ያመነ ኢየሱስ እጅ ውስጥ ነው ያለው መዳኑንም ማወቅ ይችላል ሲሄድም የት እንደሚሄድ ማወቅ ይችላል ምክንያቱም እሱ በር ነው እሱ እውነት ነው እሱ ህይወት ነው አሁን ተክላይ ማነስ ናቸው ለነፍሳት አንደኛ በሳቸው ላይ ያለው እምነቱ ነው ዝክር መዘከሩና سماعتهم مترعتهم ميتايقو زاميرو ذاتك ليهنا كم يسونو اللتي لان إيه كزي حسام كربا قد تتايت ألل فتان دي اندي تبلن الناس تاركو واني اهم قرانو ميقبا من اندامل زيقا ني برقيت تزويه ملك تاكين بزوسو انددك مواقال مالت عندان دوچو بقلس اندي اهم تياك اتشن تامل سوال تباركو يالون سووش يالو لو دفيتو እግዚአብሔር ከፈቀዱ ስማቸውንም መናቸውንም ማናገር እንችላለን ብዙ ሰው ተጠቅሟል ይሄ ነገር ሰውን አይን አብርቷል የኛ አገልግሎት አሁን አስቢ ከሰው እጅ ነው ወጡ ይያልን ያለነው ከሰው ወጣችሁ ወደ ኢየሱስ ክርስቶስ ግቡ መጽሐፍ ቅዱስ የሚለው ነገር በትክክል እወቁ ይያልናቸው ነው ያለነው መጽሐፍ ቅዱስ ከበቀጥታ ይጣ አንደኛ ዮሐንስ 5:11-13 ያለው ናምብ እግዚአብሔር የዘላለም ህይወት እንደሰጠን ይህም ህይወት በልጁ እንዳለ ሚስጥሩ ይህ ነው ልጁ ያለው ህይወት አለው ልጁ የሌለው ህይወት የለው ከክርስቶስ ውጪ የሆነ ህይወት የለው አሁን ሌላ መንገድ ነው ያሳየን ያለው ደሙ በሰማይስ መገናኘት አለ እንዴ ሉቃስ ወንጌል 16 ላይ አብርሃም ያደረገው ነገር ታስተውሻለሽ አላዛርን በቅፍ አድርጎት ያ በሲኦል ያለ ባለ ጸጋ ያየው ምን አለ በቃ ውሃ ጠብታው ሀኑን ምፈልገው ነው ያለው እንዴ ወደዛው ሰዱኝ አላለ ባንተና በእኛ መካከል ትልቅ ልዩነት ገደል አለ አንገናኝ አሁን ግን በቃ ተክልዬ እንደፈለጉ እንደፈለጉ ያገናኛሉ ያስወጣሉ ያስገባሉ ይያለን ነው መልእክቱና ይሄ በቀጥታ ሰው አውቆ ሊድን ሊያመልጥ የሚገባው መልእክት ነው ነው ምለው እውነት ነው እውነት ነው ምልህ ሰው አንዴ በስጋ ከሞተ በኋላ መካከለኛ ነገር እንዴት ይኖራል በህይወትም ይያለ ከሞተም በኋላ መካከለኛ ነገር የለም ሌላ የደህንነት መንገድ የለም ፍርድ ደግሞ ለተክላይማኖት አልተሰጠም ሳቸው ጋር ሄዶ ሳቸው ሊያስገቡ አይደለም ቀድም ያነበብከው ነው በቃ መግቢያው መንገዱ አንድ ኢየሱስ ክርስቶስ ነው እና እንደው እስቲ አንድ ቦታ እኔም እንደው ያየኋቸውን የእግዚአብሔርን ቃል ይላል እሺ መክብብ ምዕራፍ 12 ቁጥር 7 ላይ እንደዚህ ይላል አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ ነፍስም ወደ ፈጠረው ወደ እግዚአብሔር እንጂ ወደ ተክላይማኖት አይደለም የለም ማን መካከለኛ ወደ ፈጠረው ወደ እግዚአብሔር ሳይመለስ ፈጣሪን አስብ ይላል ሌላ ቦታ ዳንኤል 12:2 ላይ ደግሞ ምን ይላል በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ እኩሌቶቹ ወደ ዘላለም ህይወት እኩሌቶቹ ደግሞ ወደ እፍረትና ወደ ዘላለም ጉስቁልና መካከለኛ የለም ማለት ነው ወደ ዘላለም ረፍት ወይ ወደ ዘላለም ጉስቁልና ነው ያለው እንደገና ሁለተኛ ቆሮንቶስ 5:10 ላይ ምን ይላል መልካምን ቢሆን ወይም ክፉን እንዳደረገ ያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናልና በክርስቶስ ሁላችን በክርስቶስ ፍርድ ወንበር ፊት እንጂ ተክለ ሃይማኖት መካከለ ላይ ቆሞ አስገብተው አንተ ግባ አንተ ወጣ የለም የለም እንጂ አይንም ቃሉ ሌላም ሕዝቅኤል 18:4 ላይ እንደዚህ ይላል እነሆ ነፍሳት ሁሉ የኔ ናቸው
የአባት ነፍስ የኔ ናቸው የአባት ነፍስ የኔ እንደሆነች ደግሞ የልጅ ነፍስ የኔ ናት ኃጢያት የምትሰራ ነፍስ እርሷ ትሞታለች የሰው ሁሉ ነፍስ የኔ ነው ባለቤቱ እግዚአብሔር ነው አዎ ሌላ ማን ሊፈርድና ማን ሊያጸድቅ ይችላል ከሱ በስተቀር እርሱ ላይ ያንዳንዱ እንደ ስራው ያስረክበዋል ይላል ደግሞ ሮሜ ላይ ሮሜ 2:6-8 ላይ ጌታ ኢየሱስ ክርስቶስ ደግሞ ካስታወስክ አላዛር ሞተ ጊዜ ሄዶ ለማርታ ያላትን ታሳውሳል እኔ ትንሳኤና ህይወት ነኝ በቃ እኔ ነኝ እኔ ትንሳኤ ህይወትም እኔ ነኝ የለም ሌላ የለም ጭራሽ የለም በፍጹም የለም የለም ዕብራውያን 9 ባለፈው ደጋግመን አንስተናል ይሄንን ሐሳብ ለሰው በቃ አንዴ ነው መሞት አንዴ ነው ከዛ በኋላ ፍርድ ነው ፍርድ ደግሞ ማጋ ነው ጌታ ጋር እኮ ነው ኢየሱስ ክርስቶስ በቃ በመካከለ የለም ስለዚህ ሰዎች ይሄንን በደንብ እግዚአብሔር የመስማት እድል ይስጣቸው አሜን ይሄ ማምለጫ ነው የሚሆነው ራሱና አዎ በጣም እዚህ በላይ ምንም ልንላ አንችልም እንግዲህ እሺ እስቲ ደሞ ወደ ገጽ 12 ላይ ስንሄድ የሚለውን ሐሳብ ደሞ እንይ እሺ እንደዚህ ይላል የተክልዬ መከራና የሰራውን ሥራ ስሙ ለእናንተ ተድላ ደስታችሁ ነውና ለስጋችሁ መጠበቂያ ለነፍሳችሁ መዳኛ ነውና ከኃጢአታችሁም የሚያነጻ ለወጥነታችሁ ከፍጹምነት መድረሻ ነው ለመርከብ ሰውነታችሁ ጸጥታ ነውና ለሽማግሎች መጠበቂያ ለልጆቻችሁ በጎ ማደጊያ ለጎልማሶቻችሁ ዕውቀት ለነፍሳችሁ መዳኒት ለሃይማኖታችሁ መጽናኛ ለሀገራችሁ አጥር ቅጥር ኃይል ነው ይህ አባታችን ለተበደሉ መጽናኛ ነውና ይህ አስተማሪያችን ይህ መዳኒታችን ይህ አለኝታችን ይህ ነፃ አድራጊያችን ይህ የመንግስተ ሰማያት ፈለማችን ይህ በታረዝን ጊዜ ልብሳችን ይህ በተጠማን ጊዜ የህይወት መጠጣችን ይህ በተራብን ጊዜ እውነተኛ ምግባችን ይህ በደከምን ጊዜ ምርኩዛችን ይህ ከዚህ ዓለም ባህር ማዕበል መርከብ ሰውነታችንን በረዴት እየቀዘፈ የሚያሻግረን ነው በጣም እኮ ነው የሚያሳዝነው በጣም ነው የሚያሳዝነው ምን ይባላል እንግዲህ አሁን እንግዲህ አስቢ ተክልዬ ሁሉ ነገር ናቸው በዚህ መልእክት ውስጥ እንግዲህ አስቢ ለስጋችን መጠበቂያ ለነፍሳችን መዳኛ ከኃጢአታችን መጠበቂያ ወደ ፍጹምነት መድረሻ ወይ ለሽማግሌዎች መጠበቂያ እንዲሁም ለልጆች ማደጊያ ለጎልማሶች ዕውቀት ለነፍሳችሁ መዳኒት ለሃይማኖት መጽናኛ ለሀገራችን ቅጥርና ኃይል ነው ምን ትያለሽ እንግዲህ እኔ መዳኒት የሚለውን ብቻ እስቲ እናውራ መጽሐፍ ቅዱስ መድኃኒት ብሎ የሚናገረው እግዚአብሔር አብና ወልድን ነው በበዛት ምንም ሰው መድኃኒት ሆኖ አልተጠቀሰም ብሉይ ኪዳኑስ በርግጥ አዳኝ የተባለው አሉ ከጦርነት ስጋዊ ማለት ነው እስራኤልን ሲታደጉ መሪዎች አዳኝ ተብለዋል ታዳጊ ወይም አዳኝ ተብሎ ይጠቀሱ ቦታዎች አሉ እንጂ ለነፍስ አዳኝ በጭራሽ ኢሳይያስ 43:11 እኔ እግዚአብሔር ነኝ ከኔ ሌላ የሚያድን የለም አሜን ኢሳይያስ 45:1 ከጥንት ይህን ያሳየ ከቀድሞ የተናገረ ማን ነው ያሳየውም የተናገርኩህ ምን እግዚአብሔር አይደለሁም ምን ከኔ በቀር ሌላ አምላክ የለም እኔ ጻድቅ አምላክና መድኃኒት ነኝ አሜን ከኔ በቀር ማንም የለም ያለ ነው እግዚአብሔር ኢሳይያስ 66:16 ላይ ቀደም ያልኩሽ እነዚህ ሰዎች አሉ ነው አይደለም የእግዚአብሔር ነው የሚናገሩ 66:16 ያዛብን ወተት ትጠጫለሽ የነገስታትንም ጡት ትጠቢያለሽ እኔም እግዚአብሔር ያዕቆብ አምላክ መድኃኒትሽና ታዳጊሽ እንደሆንኩ ታውቂያለሽ እስራኤልን እንግዲህ እግዚአብሔር ታዳጊና መድኃኒት እንደሆነ በግልጽ ተጽፏል አሁን እነዚህ ሰዎች ያልኩሽ እዚህ ጋር አሉልሽ በጦርነት መሳፍን 39 ላይ 2 ነገስት 15 ነው 1927 ላይ እነዚህ በጦርነት እስራኤልን የታደጉ ታዳጊ ተብሏል ማለት ፊዚካሊ ነው ለሰው ጤና ወይም ለስጋው ረፍት ያሰጡ ናቸው እንጂ ለነፍስ አይደለም ነፍስ ዲፈረንት ለይተን ነው ማለት ያለብን አዲስ ኪዳን ላይ ስትመጪ ደግሞ በቃ
የመጀመር የመዳኒትን ያወጀሽ ማለት ቅድስት ግን ማርያም ነች ነፍሴ ጌታዬን ታከብራለች መንፈሴም በአምላኬና በመዳኒቴ ሐሴት ታደርጋለች አለች ሉቃስ 1:47 ላይ ማለት መላኩ እኮ መጥቶ ራሱ እኮ ስለመዳኒት ተናገራት ራሷ በመንፈስ ቅዱስ ተናገረች መላኩ ተመልሶ ሲመጣ እንደውም ሉቃስ 2:11 ላይ ለረኞቹ በዳዊት ከተማ አለ እነሆ መዳኒት ተወልዶላችኋል እሱ ሁለቴ ሲመጣ ነው የተናገረው ለረኞቹ እሷ ጋባት መዳኒት ማን እንደሆነ እና ብዙ ጥቅሶችን ሰዎች ቢያጠሩ ነው ሉቃስ ሮሜ 11:26 ላይ እንዲሁ እስራኤል ሁሉ ይድናል እንዴ ተብሎ እንደተጻፈ መዳኒት ከጽዮን ይወጣል ከያዕቆብም ኃጢያተኛነትን ያስወግዳል አሜን ኃጢያተኛነትም ያስወግድ ይሄ መዳኒት ነው ይወጣል የተባለው መዳኒት ኢየሱስ ክርስቶስ ፊልጵስዩስ 3:20 እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መዳኒት እርሱም ጌታ ኢየሱስ ክርስቶስ እንጠባበቃለን አሜን እሚገርምኩ ነው ሐዋርያት 5:31 ይህን እግዚአብሔር ለእስራኤል ንሳህና የኃጢያትም ስርየት ይሰጥ ዘንድ ራስን መዳኒት ማድርጎ በቀኙ ከፍ ከፍ አደረገው አሜን ሰው እንዴት ነው ይሄንን መዳኒት መቀበል ያቃተው ሰዝናው እኔ ብዙ አልዘረዝርም እንትን ጥቅሱን ብቻ ልናገር አንደኛ ጢሞቴዎስ 1:1 ላይ ስለ መዳኒት የሚናገረው 2:3-4 ቲቶ 1:3-4 ቲቶ 2:12-13 ቲቶ 3:6-7 ሁለተኛ ጢሞቴዎስ 1:10-11 ሁለተኛ ጴጥሮስ 1:1-11 2:10-3:1-2:18 ተራ ቁጥር ላይ የሚያዩት ማቴዎስ 1:21 እነዚህ ሁሉ የክርስቶስን አዳኝነት መዳኒትነት ነው የሚናገሩት አሁን እንኳን በቃንም የክርስቶስና የእግዚአብሔር መዳኒትነት በቂ አይደለም ተክለ ሃይማኖት ደግሞ አሉ ተሳዝነኩ ተክለ ሃይማኖት አሉ ይያለን ፕላስ ደግሞ ባለፈው አይተናል ሽዋን ህዝብ ነው ክርስቶስ ግን መዳኒትነቱ ለማን ነው ይላል መጽሐፍ ቅዱስ ለዓለም ዮሐንስ ወንጌል 4:12 ላይ ያቺ ሳምራይታ ሴት ታስተውሻት ከሆነ ከተማውን ህዝቡ ሊዛ መጣቻል ነው ጉዴን ይብላ እነዛ ሰዎች በጥርጣሬ ነገር ነበር የመጡት እስቲ እንያት ነገር መጣው ክርስቶስ ልክ ሲናገር ካንደበቱ የሚወጣው ቃል ውስጣቸው ገብቶ ስራ መስራት ሲጀምር አንቺ ስላልሽን አይደለም እነሆ እሱ የዓለም መዳኒት እንደሆነ አሁን አመንን ያንቺ ንግግር አይደለም የሱ ግን የዓለም መዳኒት እንደሆነ አሁን አወቅን አሏት አንደኛ ዮሐንስ 4:14 ላይ እኛ አይተናል አለ አባቱም ልጁ የዓለም መዳኒት ሊሆን እንደላከው እንመሰክራለን የዓለም ነው ኢየሱስ ክርስቶስ ለኃጢአተኛ ሁሉ በቂ የሆነ መዳኒት አስተማማኝ የሆነ መዳኒት ታዲያ ሌላ መዳኒት ለምን አስፈልገን እኮ ነው ኒያ ያልገባኝ እኮ ነው ያሳዝናል ባለፈው እንዳልነው ሮሜ 10 ቁጥር 3 ላይ የእግዚአብሔርን ጽድቅ ሳይው የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም የራሴ ጽድቅ መንገድ ለምን እናቆማለን ናየው ጣላት እንደዚህ ሸውዶ ህዝባችንን ስንቱ አለቀብን ሳንነግረው ሳይ በጣም ያሳዝናል ና ይሄን የመሰለ መዳኒት እንግዲህ ምን አይነት ሌላ ተጨማሪ እንደሚሰጠው እኔ ምንም ምለው ነገር የለም በዚህ ላይ እውነት ነው ሲጀምርኩ የነፍስ አዳኝ ተክለ ሃይማኖት እንዴት ሊሆኑ ይችላሉ ራሱ ስን ይጀምር ራሱ ፍጥረት ማለት ነው ዘፍጥረት ላይ ስንሄድኮ እግዚአብሔር ሰውን ከአፈር አበጀው ነው የሚለው አይደል ምዕራፍ 2 ላይ ከአፈር አበጀውና በአፈንጫው እስትንፋስ እፋለበት ነው የሚለው ያን ጊዜ ነው ህያው ነፍስ ያለው የሆነ የሚለው ስለዚህ ባለቤት እኮ እግዚአብሔር ነው ነፍስ ከየት መጣ እግዚአብሔር እስትንፋስ እኮ ነው አይደል እንዴ ባለቤቱ እሱ ነው ስለዚህ በጣም ያሳዝናል አሁንም ጳውሎስ በገላትያ ላይ የጻፈው ቃል ባለፈው ያነሳ ነው ማለት ነው ከሰበክንላችሁ ወንጌል ውጭ እኛም እንኳን ብንሆን የሰማይ መላእክት እንኳን ቢሆኑ የተረገመ ይሁን ነው ቆሚል ከሰበክንላችሁ ከዚህ ኦሪጅናል ኢየሱስ ክርስቶስ እንደሞተ ከሙታን እንደተነሳ ዛሬ በአባቱ ቀኝ እንዳለ በክብር ስለ ሰው ልጅ ሁሉ የሚያማልድ ስለሆነ የኃጢአታችንን ዋጋ የከፈለ እሱ እንደሆነ ከዚህ ውጭ የሚሰብክላችሁ እኛም እንኳን ሌላ እንደሚመጣ እኮ ስብከት ያውቃል። አዎ። የተረገመ ይሁን ይላል። በጣም ያሳዝናል። በደንብ ያውቃል። በጣም ያሳዝናል። ይሄ እንደውም የክርስቶስ ተቃዋሚ መንፈስ አሰራር ነው የሚመስለው። ቀጥታ አሁን እኮ እዚህ ወደ ውጭ ወደ ሰለጠነው ሀገር በሌላ ነው የሚያስተታጨው።
በስልጣኔ እኛ ሀገር ደግሞ መጻፈን ቀየራትና ሽፋኑ ላይ እኮ አቦል መንፈስ ቅዱስ ነው የሚለው በቀይ በቀያውን ብታየው አብዬ ወልድ ብዬ መንፈስ ቅዱስ አብን ሰራጺ ምንድነው ባለፈ ያያል አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ብያምኝ ያያለ ነው የሚጽፈው እንትን ገድሉ ስለዚህ ሰው በመን ይጣራጣል ይሰሰና እሺ ገጽ 13 ደግሞ እንደዚህ ይላል ዝክሩን የሚያዘክር ሰውን ይረዳዋል እንደ ጌታ በዓልና ትንሳኤ መንፈሳዊ በዓል አድርጎ ይረዳዋል ይቀበለዋል እናንተ የክርስቲያን ወገኖች ስሙን ቸል ሳትሉ አስተውሉ ሳትንቁ እወቁ እንደ ሰነፎች እንደ መናፍቅ አንሁን በክርስቶስ ስም በመትሆን በቀናች ሃይማኖት ከኛ ጋር አንድ የማይሆኑ ወንጌልን አእምሮ ማጣት የሚያስመስሉ ድንቁርና በእነሱ ዘንድ እንደማርና እንደስኳር ይወደዳል ይህ ሰነፍ ሰው ጌታ ባስተማራት ወንጌል የማያምን ነው ጭፍጭፍ አርጎሻላንቺን ወዝስት አዎ አዎ ወላስቢ ሁለት ወንጌል ነው አሁን እዚህ ጥያየን ያለው ሁለት ወንጌል አለ በርግጥ ጌታ ኢየሱስ ክርስቶስ ትዝ ይልሻል ያን ሱንጌ ምራፍ 8 ላይ ከ30 ቤት ጀምረሽ ከ29 ጀምረሽ እንጂ በታዩኮ ካይሮስ ጋር የነበረው ክርክር እኛ አባት አለን እኛ አባታችንን ነው የምንሰማው አንተን አይደለም የምንሰማው እያሉት የእናንተ አባትም አብርሃም አይደለም ማለት ከሌላ ምንጭ አለ የምትሰሙበት አያባታችሁን ነው የምትሰሙት እናንተ አባት ነፍሰ ገዳይ ነው እሱ ሌባ ነው ከራሱ ነው ደግሞ የሚናገረው እነት ነው ይሐስብ ያሁን ቀጥታ ያንን እንድናይ ነው የሚያደርገው ይክፍል እነት ነው ሌላ ወንጌል አንድ መጽሐፍ ቅዱስ ሆኖ ግን ሁለት ወንጌል ነው እየደረገረን ያለው እንደ ሰነፎች እንደ መናፍቅ አንሁን በክርስቶስም በመትሆን በቀናች ሃይማኖት ከኛ ጋር አንድ አይሆኑም እነሱ መናፍቆቹ ማለት ነው ወንጌልን አምሮ ማጣት የሚያስመስሉ ድንቁርና በእነሱ ዘንድ እንደ ማር እንደ ስኳር ይወደዳል ወንጌልን አምሮ ማጣት የሚያስመስሉ አሉና ተዋቸው እነሱን የኛ ወንጌል ነው ትክክል ይያለን ነው ክፍሉ አስቢ እመኑ ይያለን ያለን እኮ የተክለ ሃይማኖት በዛነት ከክርስቶስ ትንሳኤ እኩል ነው ወይም ይበልጣል ይያለን ይሄን ማምኑ ግን መናፍቃኖች ናቸው ነው ሐሳቡ እውነት እውነት እላችኋለሁ አለ ዮሐንስ ወንጌል 6:47 ላይ በኔ የሚያምን የዘላለም ህይወት አለው ኢየሱስ ክርስቶስ ነው በኔ የሚያምን የዘላለም ህይወት አለው ዮሐንስ 8:44 ጌታ ኢየሱስ እንዲያላቸው እነዛን ሰዎች እናንተ አባታችሁ ከአባታችሁ ከዲያብሎስ ናችሁ ያባታችሁንም ምኞት ልታደርጉ ተወዳላችሁ እርሱ ከመጀመሪያ ነፍሰ ገዳይ ነበር እውነትም በርሱ ስለሌለ በእውነት አልቆምም ሐሰት ሲናገር ከራሱ ይናገራል አሁን የራሱን እኮ ነው ማስገብቶ የራሱን ሐሳብ እየተናገረ ሰዎችን ወንጌል እንዳይቀበሉ ያደረገ ያለው 51 ላይ ዮሐንስ ወንጌል ምን አለ ኢየሱስ ክርስቶስ እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞት ነው አይ እኛ የሱን ቃል ነው መጠበቅ እንፈልገው ይሄውን በተረት እና መንገድ ያስቀየረን ያለውን በብላት የተፈጠረውን ያስተኛውን ወንጌል ግን መቀበል የለብን ጌታ አለ እስከመጨረሻው ቃል የሚጠብቅ ሞት ጭራሽ አያጥም እና የሚገርም ነው እዚጋን ሁልጭ አርጎ ይሳደባል መናፍቅ ይያለ እና ትክክል አይደለም ወንጌል ነው እውነት ሚገርመኮ ሚገርመነው እውነት ነው እንግዲህ ወንጌል አንድ ነው እኮ ያለው እሱም ጌታ ኢየሱስ ክርስቶስ እንደሆነ ነው የተጻፈልን ከሱ ውጪ ወንጌል እኮ የለም ዮሐንስ አንደኛ ዮሐንስ ታስተውሻለሽ 4:6 ላይ እኛ ከእግዚአብሔር ነን አለ ከእግዚአብሔር ሆነ ይስማናል ከእግዚአብሔር ያልሆነ አይስማንም የእውነትና ያሰተ መንፈስ በዚህ ነው ምን ላይ አሁን እውነት ከእግዚአብሔር እግዚአብሔር የሚወድ ሰው እኔ እናንቻው ምናወራው በደንብ የሚያስተውል ሰው የእግዚአብሔር መንፈስ ካለበት ይነቅ እርግጠኛ ነኝ ይነቅ ከእግዚአብሔር ያለው ነገር አይነቅ ፕሮሰስ ዲዮናል ማለት ነው በዚህኛው ትምርት ወይም በሌላ መንፈስ አሰራር ስለዚህ መንቂያ ነው የሚሆነው ይሄ መንቂያ ደውል ነው እየደወልን ያለ ነውና እነት ነው ዛሬም እንግዲህ አድማጮቻችን እና በረታታለን የእግዚአብሔርን ቃል እንድታነቡ ይሄ የምንናገረው የምንለው ነገር ትክክል ሆነና እንዳልሆነ ራሳችሁ መዝናችሁ እንድትለዩ እናበረታታችኋለን እንግዲህ ዛሬ ፕሮግራማችን አላለቀም ደሞ የሚቀጥለውን ክፍል 4 ለሚቀጥለው ሰው ትደረጋችሁ ታጣለህ